weiter, Sophia. Fahr weiter. Für Oma und Opa. Cool. Die dürfen laufen allein. ራት ሰላም ብትናችሁ የገሬ ልጆች እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ እንደምታዩን መንገድ እየሄድን ነው። ያው ሰፈራችን ምን ያለ ነው፣ ብዙ ርቀት አንሄድም። በሳይክል በየሳምንቱ ቢያንስ አንድ ቀን ወይ ሁለት ቀን እንደዚህ፣ በተለይ ዊኬንድ ላይ በሳይክል ይዘን እንወጣለን፣ በጋ ከሆነ እንደዚህ። ዛሬ ያው በሳይክል እየወጣን ነው። በጣም ደስ የሚል አየር ነው ያለው፣ ሞቅ ነው። እንደውም በጣም ይወብቃል ነው የሚባለው፣ ዛሬ በጣም ይወብቃል። ሰው ሳይክል ላይ ሲኮን ነፋሻማ ስለሚሆን አየሩ ደስ ይላል በጣም በሳይክል የሚሄድና ሶፊ አባቷ ከኋላ ይዟታል። ብዙ ርቀት ስለሚሄድ እሱ ሳይክል ላይ አድርጎታል። መቀመጫው ሊነቀል ነው። እኔ ሳይክል ላይ አለው መሰኪያ፣ እዛኛውም ላይ እሱ ላይ አለው። እሱ መንዳት ስፈልግ ከእሱ ጋር ስኖር እሱ ላይ ይሰካታል። እሱ ፕሮፌሽናል ማለት ማነው ማለት እችላለሁ። እኔ ብዙም እርግጠኛ አይደለሁ ማለት በደንብ አሽከረክራለሁ ሳይክል ግን እርግብ ምርትጠኛ ገብቷል። በደንብ ፐርፌክት አይደለሁም እና በጣም በጥንቃቄ ነው የምንሄደው እንዳንወድቅ ምናምን ማለት ነው። ሶ እንደዚህ በተለይ ጫካ ምናምን አቋርጠን ስንሄድ እሱ ቢነዳ የተሻለ ነው የሚሆነው በሚል ሰው እሱ ነው የሚነዳው ማለት ነው። ምንም ቢሆን ከልጅነቱ ገብታ ጀምሮ ስለነዳ እሱ ሲነዳ ምንም አይደጋ ስለማያደርስ ማለት ነው። ያው የማድረስ እድሉ በጣም አነስተኛ ስለሆነ እንጨት እየቆረጡ ነው። እዚህ ጋር እንት ቫኬሽን ቤቶች አሉ፣ ዊኬንድ ላይ ምናምን ብቻ የሚነሩባቸው ማለት ነው። ሶ ይህንን ይመስላል ሰፈራችን። አያምርም ይሄ ቦታ? በቃ እንደመጣው ፍቅር ያስያዘን ቦታ ነው። ከዚህ ቀደም ብዙ ጊዜ አሳይቻችኋለሁ አክቹዋሊ ይሄን አካባቢ ዊንተርም በጋም ላይ። ሶ ኤኒዌይስ ያ እየሄድን ነው። ባለፈው ሳምንት ምን እንደሆንኩ ብነግራችሁ እየሄድን መንገድ ጠፉብኝ እና የምንሄድበትን አውቀዋለሁ። ሄድኩኝ፣ እነሱ ደግሞ በሌላ መንገድ አቋርጠው ሊሄዱ ነበር። ተሸዋውደን ተመልሼ ቤት ስመጣ እነሱ ሲፈልጉኝ ሳንገናኝ ተሸዋወድን። ዛሬ እንደማንጠፋፋ ተስፋ አደርጋለሁ። Ich will dich überholen, Rafi. Lass mich dich überholen. Die Sau ist der Eselhütte rausgekommen. ኦ ምን ሆነ ነው የምታስለው? ወይ ፍየሌ የጀርመንን ፍየል ሜ ነው የሚለው። ፍየልም በግም እዚህ ሀገር ሜ ነው የሚለው። በግኛ ሀገር በን ማለት ነው የሚለው። እዚህ ደግሞ ሜ ታካም ዲት ቦት ቲቪ አህያም አለ። እዚህ ሀገር ብቻ ነው እዚህ አህያ ታስሮ የሚቀለበው። ይህ ሰው ነው የሚመስለው ፊቱ። ቅጠል ይበላል። ጎበዝ ራፊ፣ እጅህንም ስጠዋ። ኪፕ ቱ ዳይን ሃንድ አው ነው።
Schau mal, so schnell es geht. Kastanien. Dann haben wir mal gekocht, wie wir werden. Man darf hier nicht mehr mit Namen sagen, wir kommen nicht. Wie viele? Sitte. Veranda. Einige hatte ich schon F, da konnte ich schon Tiere sprechen. Da hat er Juni ice cream. ጠረጴዛው የቆሸሸ ነው። ማንም የለም እኮ ራሳችንን እናስተናግድ። ጫካው ነው። ቤቱን አሳያችኋለሁ ቀይ እንዴት እንደሚያምር። Hallo. Letzte Woche weiß ich nicht, was hat. Nein, der hat er. Letzte Woche hast du gegessen. Einfach wegen der Luft. Minze auf Joghurt. Ja, das habe ich dann. Alter, schau, ich glaube nicht. Jetzt hast du vier Wische auch eingeben. Wische, ein Profi. Die waren schon mal frecher. Wollen es beide. Aber du hast ja noch eins. Ich meine, du hast nicht mehr einen. Einen Karotten hab ich. Aber du gibst es dir. Hab ich gar nichts mehr. Wolltest du immer noch was? Tschüss, Moritz. Basta. Tschüss. Sophia, du laufst dann. ኒክ ፈሪዎች ናቸው ይሆናቸው ግን ቢሆንም ቀንድ የላቸው መፋዘናሉ ቀንዳቸውን እኮ የሞረዷቸው ነው ምን ያከለለይ ሲያስፈራ ቡኒው የቆቦ የተኛውም ያው ዘለቅ ነው ለነገሩ
ይሄ የምታዩት እንትን ረግረግ እዚህ ጋር እየተቋጠረው እንቁራሪቶች እየተራቡበት ነውና ፍንጻቸው እንቁራሪቶች ነው። አሁን እንግዲህ ቆይታችን አጠናቀን ወደ ቤት እየተመለስን ነው። እንደምታዩት ጫካው ይሄንን ይመስላል። በጣም ደስ የሚል አየር ነው ያለው። ብዙ ሰዎች ይጓዛሉ በእግራቸው። ብዙ ጊዜ በሳይክል ነው የምታገኙት ወይም በግሩፕ ስላችሁ። ይሄ እንደዚህ አይነት እባብ ነገር ነው የሚመስል ነገር ነው። የእባብ ዝርያ ነው ግን ትንሽዬ ናት። በጣም ብሊንሽ ላይ ይባላል። እንግዲህ ሳይክል ነድቶበት ነው ላይ ነው የሞተው። ያ እንስሳ የአደገኛ መርዛማ እባብ ብዙ የለም እዚህ። እንደውም የለም ጭራሽ ጥለውኝ ሄዱ። አካባቢውን ላሳያችሁማ። እዚህ ጋር ጎጆ ቤት አለ። ጫካ ውስጥ የተገነባ ነው። ይህንን መንገድ ነው አቋርጠን የመጣ ነው። ሶ እንዲህ ነው እንግዲህ በጋችንን ብዙውን ጊዜ ዊኬንዱን የምናሳልፈው ወጣ ብለን ሳይክል ነደን የስፖርታዊ እንቅስቃሴ በሉት በዛውም ደግሞ ጥሩ አየር አግኝተን ወጣ ብለን ከቤታችን ራቅ ብለን ስንሄድ ራሱ አየር መቀየሩ ቦታ መቀየሩም አንድ ነገር ነው። አሁን ኮሮናም ስለሆነ ብዙ እንደፈለግን የተለያየ ቦታ መሄድ አንችልም። ይቻላል ግን አንፈልግም። ብዙ በፊትም እንዲህ የምናደርገው ነገር ነው። አክቹዋሊ መጣው ግን እዛ አሁን የምንሄድበት ቦታ ከሰው ጋር ኮንታክት የለም። የተቀመጠ አይስክሪም አለ እንዳያችሁት። አይስክሪሙን አንስተን የሚከፈለውን በታማኝነት ከፍለን ወይም የሚጠጣ ነገር ያሻት ሂሳቡን ከፍለን ብዙ ሙዳለም 2 ዩሮ ነው አንድ አይስክሪም እና አንድ መጠጥ። የምትፈልጉትን አይነት መጠጥ አለ። ለሳሳ መጠጥም ቢራም አለ። ብዙም ያው ቢራዎችም አሉ። አይ ቲንክ እንዳለ ልጆች በብዛት የሚሆኑ ነገሮች አሉና እንደዚህ አሳልፈን እንመጣን። ከፈለግን ደግሞ የሆነ ነገር ፒክኒክ እንይዛለን። ግን በዚህ መልኩ እንግዲህ ጉዟችን አጠናቀን ወደ ቤት እየተመለስን ነው። እንደምታዩት እያቋረጥን ያለ ነው ደን ነው። እንድታዩ የምፈልገው ደኑ ነው። ምክንያቱም ቁጭት አለብኝ እኔ ልጆኜ 3% ነው የተባለን ስንማር የነበረው። አሁን እንግዲህ ለደን ሽፋን ለመጨመር እና የዛፎችን መትከል መንከባከብ ላይ የተሻለ ወይም የተለየ ትኩረት ተደርጓል። በ2020 እንግዲህ ባለፈው 2019 ላይ ከፍተኛ የሆነ የችግኝ ተከላ ዘመቻ ተካሂዶ ነበረ። እንደውም ሪከርድ ሊሰብር የነበረ 11% ነው እንግዲህ ኢትዮጵያ ቆዳ የተሸፈነው ከመቶ 11% ብቻ የተሸፈነው አሁን በ2020 በተደረገ ጥናት። ስለ ጀርመን ሳወር አጋበርሽ ብትሉኝ ያላችሁ ብዙዎቻችሁ እና ብዙ ጊዜ ጫካ ምናምን አሳያችኋለሁ። እኔ በጣም ነው የምወዱ ጫካ። ስንት ፐርሰንት እንደሆነ ታውቃላችሁ? የጀርመን የጫካ ስፋት የደን ስፋት 33% ነው። ጀርመን ከኢትዮጵያ በአንድ ሶስተኛ ናት። ግን አንድ ሶስተኛ እጇ ራሷ የጀርመን አንድ ሶስተኛ እጁ ራሱ ኦልሞስት አንድ ሶስተኛ የሚሆነው በደን የተሸፈነ ነው እና በጣም ያበሳጫል አይደል? ያን አንድ በላይ ያስቀናል። ኤኒዌይስ ጨርሰን መተናል። የባለቤቴ አባት የሚገርም ኬክ አዘጋጅቷል። ስትሮበሪ ኬክ ይታወቃል፣ ፌመስ ነው። ሁሌ እሱን የሚጋግረው ወይ የታችኛውን ብስኩት እኔ ጋግርለታለሁ ወይ ደግሞ ከዳቦ ቤት ይገዛል የተዘጋጀ ማለት ነው። እዛ አብረን ቡና እንጠጣለን። ከዛ በኋላ ባለቤቴ ግሪል ስለሚያደርግ ዛሬ ይህን ይመስላላችሁ ትራዲሽኑ። ይህን ያህል ሆኗል። የተወሰነ ተከፍከፍ ያሉትን ለቅሚያቸው ሰላጣዎቹንም እየበላ ናቸው ነው ሰው የተወሰነ ቀርተውናል። አሁን አዳዲስም ተክያለሁኝ። ቀንድ አውጣ ልቅም አድርጎ ዘሩን ያበላሽቶብኛል። ሰው ችግኝ መግዛት ጀምሬያለሁ። ችግኝ የገዛው ነው ተክለው። ካሁን በኋላ ቀንድ አውጣዎቹን አልቻልኳቸውም እና ሰላጣው ይህንን መስሏል። ዊኬንድ ላይ ብዙ ጊዜ ቁርስና ምሳ እራትም አብዛኛውን ጊዜ ባለቤት የሚሰራው እውነት ለመናገር ቤት በሚሆን ሰዓት ምግብ ይሰራል ወይ አንዴ ምናምን እኔ ልሰራ እችላለሁ፣ ግን ብዙ ጊዜ እሱ ነው የሚሰራው። እና ሊጥ አዘጋጃለሁኝ የፒዛ ሊጥ፣ ግን ፒዛ ለመስራት ሳይሆን ሽቶክ ብሮት ለማዘጋጀት ነው። 200 ግራም አካባቢ የሚሆን ዱቄት፣ ትንሽ ከአንድ የሾርባ ከሻይ ማንኪያ ትንሽ ጎደል ያለ ስኳርና ትንሽ ጨው፣ ከዛ እርሾ አድርጌ በደንብ አቦከዋለሁ። እንደዚህ ትንሽ ዘይት አድርግበታለሁ። ከዛ አቦካውና ከድኜ ለግማሽ ሰዓት አካባቢ እንደ ሁኔታው አስቀምጠዋለሁ። ሊጡ ከፍ ሲል እንግዲህ ባለቤቴ ግሪል ሊያደርግ ነው ብያቸዋለሁ። እሱ አሁን ግሪል ያደርጋል። ከዛ በኋላ እራታችንን እንበላለን። መቀረጽ ስለማይወድ ነው ማላሳያችሁ። አይወድም ካሜራ እሱን አላሳያችሁም። እራታችንን ከበላን በኋላ እንግዲህ ስቶክ ብሮት ወይም ደግሞ የእንጨት ላይ ዳቦ እናዘጋጃለን። ሊጡ ከፍ ሲል እንደዚህ ነው የሚዘጋጀው። እንድታዩት እንድትረዱ ያክል እንጨት ማንኛውንም እንጨት ትጠቀሙ ትችላላችሁ። መርዛማነት የሌለው ይሄ የሀሰልኑስ ዛፍ ከጀርባ ያለው ዛፍ ከሱ ላይ የተቆረጠ እንጨት ነው። ፈቅፍቀውታል ወይም ልጡን አንስተውታል በቢላ ነገር እንደዚህ ፈቅፍቀውት፣ ከዛ እሱ ላይ ይጠቀለላል ማለት ነው ሊጡ
ሞላላ ከተደረገ በኋላ በረጅሙ ከታሸ በኋላ ሊጡ በጣም በቀላሉ እንደዚህ ተቀለላል። ከዛ በእንጨት ይዘው ልጆቹ ቆመው በከሰሉ ላይ ማለት ነው ኦሬዲ ከግሪል ካደረግን በኋላ የቀረው ፍሙ ላይ ነው የሚጠብሱት ማለት ነው። ጀት ሰዓቱ ላይ ያስነኩትም ከፍ አድርገው ይሰጣል። አንድ ቦታ አንድ ያሽከረከሩ ማለት አንድ ጎኑ ብራውን እየሆነ ሲመጣ ሌላኛው ጎን እንደዛ እንደዛ እያደረጉ ቀስ እያሉ ይጠብሳሉ። በጣም ጣፋጭ ዳቦ ነው የሚሆነው። ሞክራችሁ ማታቆት ከሆነ ምናልባት ሞክሩት። ልጆች ደግሞ በጣም ነው ደስ የሚላቸው። ብዙ አትስሩ፣ ትንሽ ጣፍጦ ሲበላ ደስ ይላል። እና እኔ እንደውም ለመብላት እድል ሁሉ አላገኝም ብዙውን ጊዜ። በጣም ተሻምተው ነው የሚበሉት። አለ በዛም ስሰራ ግን ሁሉንም ጨርሰው ይበሉታል። በጣም ደስ የሚል ጣፋጭ ዳቦ ነው የሚሆነው። አይሆፕ እንደወደዳችሁ ተስፋ አድርጋለሁ። ዊኬንዳችን ከወደዳችሁት ላይክ ማድረጋችሁ እንዳትረሱ፣ ለሌሎች እንዲያሽ አድርጉ። አዲስ ከሆናችሁ ለቻናሌ ሰብስክራይብ አድርጉና የደውል ምልክትን ተጫኑ። አትቆጩም በእርግጠኝነት። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ሀሳባችሁን ከታች ጻፉልኝ። ባይ ባይ፣ ቻው።